ሰላም ሰላም፣ ጤና ይስጥልኝ ውድ የዲጂታል ወርልድ ተከታታዮች፣ እንኳን ወደ ዲጂታል ወርልድ ዩቲዩብ ቻናል በሰላም መጣችሁ እያልኩኝ ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮአችንም የሚያተኩረው የማቴማቲክስ ፎር ፍሬሽማን ኮርስ ቻፕተር 3 የመጀመሪያ ቪዲዮ ዛሬ እሰራላችኋለሁ ማለት ነው። ስለዚህ ለቻናላችን አዲስ ከሆኑ ሰብስክራይብ በማድረግ ቤተሰብ ይሁኑ ይላለሁ። እንዲሁም ሰብስክራይብ ያደረጋችሁ ልጆች እናመሰግናለን፣ ግን ቪዲዮዎችን ስታዩ ላይክ በማድረግ እንዲሁም ሼር በማድረግ ይሁን እላለሁ። ስለዚህ ምክንያቱም የእናንተ ላይክ ማድረግ እና ሰብስክራይብ ማድረግ ለቻናላችን እድገት በጣም ወሳኝ ስለሆነ እና ለሌሎችም ልጆች ልክ እንደናንተ የመሰራቸውን ቪዲዮዎች እንዲያዩቸው ስለሚያግዝ ማለት ነው። ስለዚህ አሁን ቀጥታ ወደ ቪዲዮ እያችሁ ገባለሁ። እሺ እንቀጥላለን። አሁን እሺ ቻፕተር 3 ዛሬ የምናየው ቪዲዮ ፋንክሽንስ ይላል። የመጀመሪያ ኢንትሮዳክሽን ፓርቱን እናያለን። ከዛ በኋላ የመጀመሪያ ቪዲዮ ስለሆነ የቻፕተሩ የመጀመሪያ ግዴታ ኢንትሮዳክሽን ፓርት እናያለን። ከዛ በኋላ ኢንትሮዳክሽን ፓርቱን እያየን የሚቀድሙ ቶፒኮቹን ካርቴዥያን ፕሮዳክትስ ፋንክሽንስ እያልን እንሄዳለን ማለት ፋንክሽንስ። እሺ ፋንክሽን የመጀመሪያው ኢን አወር ዴይ ሊቭስ አር ፊልድ ዊዝ ሲቹዌሽንስ ኢን ዊች ዊ ኢንካውንተር ሪሌሽንሽፕስ ቢትዊን ቱ ሴትስ ፎር ኤግዛምፕል ይላል። ለምሳሌ በዕለት ተዕለት ኑሯችን ላይ አሁን ሁለት የተለያዩ ሴቶች ምን ግንኙነት ሊፈጥሩ ይችላሉ? ቱ ኢች አውቶሞቢል፣ ለምሳሌ በተሽከርካሪዎች ላይ ዜር ኮረስፖንዲንግ ላይሰንስስ ፕሌት ነምበር። አሁን የተሽከርካሪዎች ታርጋ ቁጥር አላል የእነሱ አሁን ምን አለ? የራሱን የቻለ ሴት አለው ወይም የአቀማመጥ ስርዓት አለው ማለት። ቱ ኢች ሰርክል ዜር ኮረስፖንዲንግ ሰርከምፈረንስ፣ ለምሳሌ ሁለት ሰርክሎችን ወስደን ለምሳሌ አንድ አነስ ያለች ሰርክል እንደዚህ እንወስዳለን፣ ሌላ እንደዚህ ተለቅ ያለ ሰርክል ስንወስድ በሁለቱ ሰርክሎች መካከል ምን ይኖራል? የሰርከምፈረንሳቸው ግንኙነት ይኖራል ማለት ነው። ቱ ኢች ነምበር ዜር ኮረስፖንዲንግ ስኩዌርስ፣ ለምሳሌ ሁለት ስኩዌሮችን ወስደን በሁለቱ ቁጥሮች መካከል ያለው የስኩዌራቸው ግንኙነት። ስለዚህ እንደዚህ አይነት ነገር ስናይ ምን አይነት ኮንሰፕት እንደምናይ አሁን ምንድነው ራሳችሁን መጠየቅ ነው ማለት ነው። ኢንትሮዲውስ አፕላይ ማቴማቲክስ ቱ ቬሪ ቱ ቫራይቲ ኦፍ ዲሲፕሊንስ ዊ መስት ሜክ ዘ ኤሪያ ኦፍ ሪሌሽንሽፕ ቢትዊን ቱ ሴትስ ማቴማቲካል ፕራይስስ ኦን ኮምፕሌሽን ኦፍ ዚስ ቻፕተር ስቱደንትስ ዊል ቢ ኤብል ቱ። አሁን ይህንን ቻፕተር ስንጨርስ እናንተና እኔ ልናዳብራቸው ወይም ልንይዛቸው የምንችላቸው እውቀቶች ምን ምን ይመስላሉ የሚለውን እናያለን። በነገራችን ይህንን ፋንክሽን የሚለውን አይ ሆፕ 9ኛ ክፍል እና 11ኛ ክፍል ተምራችሁታል። የሆኑ ቻፕተሮች ላይ አሁን ረሳሁት እንጂ አላስታውስም። 9ኛ ክፍል ቻፕተር 2 ምናምን ስሪ አካባቢ ይመስለኛል፣ 11ኛ ክፍል ደግሞ ቻፕተር 2 ይመስለኛል አይታችሁታል። እና እሱ ምንም አዲስ ነገር የለውም፣ የተጨመረ ያው ያለውን ነገር ነው ሰብሰብ አድርገው በአንድ ቻፕተር አድርገው ያመጡላችሁ ማለት ነው። የመጀመሪያው ምን ይሆናል? አንደርስታንዲንግ ዘ ኖሽን ኦፍ ሪሌሽን ኤንድ ፋንክሽን። የመጀመሪያው ምንድን ነው? ይህንን ቻፕተር ከጨረስን በኋላ ሪሌሽንን እንዴት ዲኖት እናደርጋለን ወይም እንወክላለን፣ እንደገና ደግሞ ፋንክሽንስ እንዴት መወከል እንችላለን። ዛት ሚንስ ዋት ዘ ዲፈረንስ ቢትዊን ሪሌሽን ኤንድ ፋንክሽን የሚለውንም በዛው እናውቃለን ማለት ነው። ከዛ በኋላ ዲተርማይን ዘ ዶሜን እና ሬንጅን ምን እንላለን? ዲተርማይን ዘ ዶሜን ኤንድ ሬንጅ ኦፍ ዘ ሪሌሽንስ። ለአንድ ለተሰጠ ሪሌሽን ዝምድና ምን እናደርጋለን? ዶሜኑን እና ሬንጁን እንለያለን ማለት ነው። እንደገናም የፋንክሽንንም በዛው ዶሜኑን እና ሬንጁን እንለያለን ማለት ነው። ፋይንድ ዘ ኢንቨርስ ኦፍ ሪሌሽን፣ የሆነ ሪሌሽን ይሰጠናል። የዛን ሪሌሽን ወይም የዛን ዝምድና ኢንቨርሱን እንፈልጋለን። መቼ ነው? ይህን ቻፕተር አንብበን ከጨረስን በኋላ ወይም ደግሞ አሁን የማነሳቸውን ቶፒኮች እያየን ከሄድን በኋላ ማለት ነው። ዲፋይን ፖሊኖሚያል ኤንድ ራሽናል ፋንክሽንስ። አሁን ፖሊኖሚያል ፋንክሽን ማለት ምን ማለት ነው? ራሽናል ፋንክሽን ማለት ምን ማለት ነው? ደግሞ 10ኛ ክፍል የተማራችሁት ነው። ፐርፎርም ዘ ፋንዳመንታል ኦፕሬሽንስ ኦን ፖሊኖሚያልስ። አሁን ፖሊኖሚያል በምንለው ኮንሰፕት ላይ የምንተገብራቸው የተለያዩ ማቴማቲካል ኦፕሬሽኖች አሉ። እነሱንም በዚህ ቻፕተር መጨረሻ ላይ ይህንን ቻፕተር ተምራችሁ ከጨረሳችሁ በኋላ አፕላይ ታደርጉታላችሁ ማለት ነው። ፋይንድ ዘ ኢንቨርስ ኦፍ ኢንቨርቴብል ፋንክሽንስ። አሁን የሆነ ፋንክሽን ኢንቨርቴብል ነው ካለን ወይም አንድ ፋንክሽን ኢንቨርስ ፋንክሽን ነው ካለን፣ ስለዚህ ፋንክሽን ግዴታ ልንሰራለት እንችላለን፣ ኢንቨርሱን እንሰራለን። እንዴት ነው የሚለውን እናያለን ማለት ነው። በዚህ ቻፕተር አፕላይ ዘ ቴርምስ ኦን ፖሊኖሚያልስ ቱ ፋይንድ ዘ ዜሮስ ኦፍ ፖሊኖሚያልስ። ይህንም ቻፕተሩን ከጨረሳችሁ በኋላ ምን ታደርጋላችሁ? ትተገብራላችሁ ማለት ነው።
በጣም ጥሩ። ከዛ አፕላይ ዘ ቴርምስ ሶሪ ይቅርታ። ኦኬ ይቅርታ፣ ትንሽ እንትኔ አበላሸብኝ። እሺ ይቅርታ። እሺ እንመለስ። ፋይንድ ዘ ኢንቨርስ ኦፍ ኢንቨርቲብል ፋንክሽን ብያለሁ። ከዛ አፕላይ ዘ ቴረምስ ኦን ፖሊኖሚያልስ ቱ ፋይንድ ዘ ዜሮስ ኦፍ ፖሊኖሚያልስ። አሁን የፖሊኖሚያሎችን የሆነ የተሰጠን ፖሊኖሚያል ፋንክሽን ዜሮሱን ለመፈለግ አፕላይ የምናደርጋቸው የተለያዩ ቴርሞች አሉ። እነሱን የምናያለን ማለት ነው። አፕላይ ዘ ቴረምስ ኦን ፖሊኖሚያልስ ቱ ሶልቭ ሪሌትድ ፕሮብለምስ። አሁን ከፖሊኖሚያሎች ጋር በተያያዘ ያሉ አንዳንድ ፕሮብለሞችንም ምን እናደርጋለን? ሶልቭ እናደርጋለን። ስከች ኤንድ አናላይዝ ዘ ግራፍስ ኦፍ ራሽናል ፋንክሽንስ። አሁን እዚህ ጋር ስከች ኤንድ አናላይስስ ኦፍ ዘ ግራፍስ ኦፍ ራሽናል ፋንክሽን ላይ አንድ ጥያቄ ግዴታ ወይ ሚዳችሁ ላይ ወይ ፋይናል ኤግዛማችሁ ላይ አይቀርም። እሱንም እናያለን ማለት ነው። ዲፋይን ኤክስፖኔንሻል ሎጋሪትሚክ ትሪግኖሜትሪክ ኤንድ ሃይፐርቦሊክ ፋንክሽንስ። በጣም አሪፍ። አሁን በዚህ ቻፕተር ላይ አንድ እስካሁን ከዘጠነኛ ክፍል ሞስት ፕሮባብሊ በቃ ከዘጠነኛ ክፍል እስከ አስራ ሁለተኛ ክፍል ድረስ ከተማራችኋቸው ቶፒኮች ያልተማራችኋት ቶፒክ ብትኖር ይች ነች። ይህንን ኮርስ ስትወስዱ ማለት ነው። ምን ሃይፐርቦሊክ ፋንክሽንስ ይህን አልተማራችሁም አስታውሳል። ዲፋይን ኤክስፖኔንሻል ፋንክሽን ዘጠነኛ ክፍል ተምራችኋል። ሎጋሪትሚክ ፋንክሽንም ተምራችኋል። ትሪጎኖሜትሪክ ፋንክሽን አስራ ሁለተኛ ክፍልም አስረኛ ክፍልም በጣም በሰፊው አለ። ይቅርታ 12ኛ ክፍል ሳይሆን 11ኛ ክፍል የመጨረሻው ቻፕተር ትሪጎኖሜትሪክ ፋንክሽን ነው ሙሉ ማለት ነው። ጊዜ ካገኛችሁ እሱን ሄዳችሁ ምን ማድረግ ነው ሪፈር ማድረግ ነው አስታውሳሉ። በጣም ብዙ ወደ 90 ምናምን ፔጅ አካባቢ ነው መጻፋችሁ ላይ። እስከች ዘ ግራፍስ ኦፍ ኤክስፖኔንሻል የኤክስፖኔንሻል ፋንክሽንን ግራፍ እስከች ማድረግ 9ኛ ክፍል የተማራችሁት ነው። በጣም ቀላል ነው። የሎጋሪትሚክ ፋንክሽን፣ ትሪጎኖሜትሪክ ፋንክሽን፣ ሃይፐርቦሊክ ፋንክሽን የእነዚህን ፋንክሽኖች ምን ግራፋቸውን ምን ማድረግ እስከች ማድረግ አሁንም እደግመዋለሁ። ያልተማራችሁ ቶፒክ ማለች ሃይፐርቦሊክ ፋንክሽንስ። እሷን ደግሞ ስንደርስ ቶፒኩ ላይ አብረን እኔ ጋር በደንብ ለማየት እንሞክራለን። ዩዝ ዘ ቤዚክ ፕሮፐርቲስ ኦፍ ሎጋሪትሚክ ኤክስፖኔንሻል ሃይፐርቦሊክ ኤንድ ትሪግኖሜትሪ ፋንክሽንስ ቱ ሶልቭ ፕሮብለምስ። ምክንያቱም አሁን እናንተ ኢንትሮዳክሽን ሳታዩ ቻፕተሩን ጀመራችሁ ማለት ምን እንደምታጠኑ ራሱ ትዝ አይላችሁም ማለት ነው። ምክንያቱም ቶፒኳን ስደርሱ ብቻ ነው የምታጠኑት የምታስተውሉ። አሁን ግን ኢንትሮዳክሽኑን አያችሁ ማለት ይሄ ቻፕተር ምን ምን አይነት ጭብጥ ሀሳቦች እንዳሉት ገና ሳትጀምሩ የተወሰነ ለመረዳት ትሞክራላችሁ ማለት ነው። ኢን ዚስ ቻፕተር ዊ ፈርስት ሪቪው ዘ አይዲያ ኦፍ ሪሌሽንስ ኤንድ ፋንክሽንስ። አሁን በዚህ ቻፕተር የመጀመሪያ ሪቪው የምናደርገው ወይም ክለሳ የምንከለሰው ምን እናምን ነው ሪሌሽንስ ኤንድ ፋንክሽንስ። ለምን ከዚህ በፊት ስለተማራችሁት ሪቪዥን ነው። ኤንድ ስተዲ ሪል ቫሊድ ፋንክሽንስ ኤንድ ዜር ፕሮፐርቲስ ኤንድ ታይፕስ ኦፍ ፋንክሽንስ ፖሊኖሚያል ፋንክሽንስ ዜሮስ ኦፍ ፖሊኖሚያል ፋንክሽንስ ራሽናል ፋንክሽንስ ኤንድ ዜር ግራፍስ ሎጋሪትሚክስ ኤክስፖኔንሻል ትሪጎኖሜትሪክ ሃይፐርቦሊክ ፋንክሽንስ ኤንድ ዜር ግራፍስ ኤን እናያለን ማለት ነው። ሌታስ ቢግን ዊዝ ዘ ሪቪው ኦፍ ዘ ሪሌሽንስ ኤንድ ፋንክሽንስ። አሁን በቃ በዚህ እንጀምራለን ማለት ነው። ከዛ ሪቪዥን ኦፍ ሪሌሽንስ ኤንድ ፋንክሽንስ በቃ ከሃይፐርቦሊክ ፋንክሽን በስተቀር ሁሉም በዚህ ቻፕተር የሚነሱ ቶፒኮች ለእናንተ አዲስ አይደሉም። እንኳን የዚህ ቶፒክ የዚህ ቻፕተር ሁሉም የዚህ ኮርስ ቶፒኮች ለእናንተ አዲስ አይደሉም። ምክንያቱም ሙሉ የተማራችኋቸው ናቸው። ከ9ኛ ክፍል እስከ 11ኛ ክፍል ሞስት ፕሮባብሊ ሲዘጋጅ ራሱ ከ9 እስከ 11 ነው የተዘጋጀ። 12ኛ ክፍል ያን ያክል ብዙም የገቡ ቶፒኮች የሉ። ዲፋይን ካርቲዣን ፕሮዳክት ኦፍ ቱ ሴትስ። የመጀመሪያው ምን እናደርጋለን? ካርቲዣን የሁለት ስብስቦች ይሰጡንና የነዛን ስብስቦች ካርቲዣን ፕሮዳክት እንዴት ነው የምንሰራው የሚለውን እናያለን። አንደርስታንድ ዘ ኖሽን ኦፍ ሪሌሽንስ ኤንድ ፋንክሽንስ ቀደም ብየዋለሁ። ዘ ዲፈረንስ ቢትዊን ዋት ኢዝ ዘ ሜን ዲፈረንስ ቢትዊን ሪሌሽን ኤንድ ፋንክሽን ይህን የምናያለን። ዴተርማይን ዘ ዶሜን ኤንድ ሬንጅ ኦፍ ሪሌሽንስ ኤንድ ፋንክሽንስ ይህን የምናያለን። ፋይንድ ዘ ኢንቨርስ ኦፍ ሪሌሽንስ አሁን በቶፒኩ ስለመጣ ነው ሪቫይዝ ስናደርግ። ከዛ አሁን ቀጥታ የት እንጀምር? ካርቲዣን ፕሮዳክትስ። የስ ካርቲዣን ፕሮዳክትስ። ግን እዚህ በኋላ ስታነቡ አሁን ዲፊኒሽን ካለ ፕሊስ ማትስ ላይ ዲፊኒሽን ካለ እና ቴረም ካለ ቀድማችሁ እሱን አንብቡ። ከዛ በኋላ ኤግዛምፕል ስሩ። ከዛ ኤክሰርሳይዝ አለቀ። ከዚህ ውጪ ማትስ ያን ያክል ብዙም አይወጣም እና ጊዜ ካገኛችሁ ደግሞ በየርዕሶቹ ተመሳሳይ መጽሐፎቹን ምን ማድረግ ነው ሪፈር ማድረግ ነው። ጊቭን ሴትስ ለምሳሌ አሁን ሪቪዥን ስለሆነ ጊቭን ሴትስ ኤ ዘ ሴት ኮንቴኒንግ 3 ኤንድ 4 ኤንድ ቢ ዘ ሴት ኮንቴኒንግ 4 5 ተሰጠን። ሁለት ሴቶች ያ ማለት እንግዲህ ካርቲዣን ፕሮዳክት ስንሰራ ግዴታ ሁለት ስብስብ ያስፈልገናል። ለምሳሌ ሌት ሳይ ኤክስ እና ዋይ የሚባሉ ሁለት ሴቶች ቢኖሩ ሁለት ስብስቦች ቢኖሩ ማለት ነው።
ዘን ዘ ሴት ስሪ ኮማቱ አሁን ለምሳሌ እንግዲህ ምንድነው ካርቲጋን ፕሮዳክት ነው የምንሰራ የመጀመሪያውን ሴት ከሁለተኛው ጋር የወሰድን ምን ማለት ኮርዲኔት ማለት ነው ስሪ ካርቲጋን ፕሮዳክት ሲባል ማባዛት እንዳይመስላችሁ ካርቲጋን ፕሮዳክት ምን ማለት ነው ኮርዲኔት መስራት ነው 3 2 የ 3 2 ከዛ በኋላ 3 3 ትሩ እና ደግሞ ምን ታረጋላችሁ 4 ከዛ ምን ታረጋላችሁ 3 ትሩ እና 5 ከዛ በ4 ደግሞ ልክ እንደገና አሁን መስራት then the set 3 2 yes 3 4 3 5 በማን ጨረሳችሁ 3 ከማን ጋር ከሁለት ጋር ከአራት ጋር ከአምስት ጋር ኮርዲኔት አርጋችሁ ጨረሳችሁ ከዛ ደግሞ በአራት ጀምራላችሁ በአራት ደግሞ ስታረጉት ከለር መቀየር ይችላል ምክንያቱም እዚህ ጋር የተለያየ ከለር ስላለ እሺ በጣም ጥሩ ስለዚህ በአራት ደግሞ ስታረጉት 4 2 ትላላችሁ ከዛ 4 4 yes ይቻላል ከዛ 4 5 ይሄው 3 5 4 2 4 4 4 5 is the cartesian product of a and b it is denoted by our cartesian product is most probably when it is always denoted by a cross b a times b ብላችሁ ያዙት a ሲባዛ በ b እንደማለት ነው ወክሉ ይሄ the mathematical symbol of the cartesian product of two sets is let's say the two sets are a and b their the mathematical operation or mathematical symbol is a cross b definitionu ga alle belem selezi definition 3.1 yemejemariya yezi chapter yemejemariya definition sinna yemen ilana suppose a and b are sets enbel ilal a na b mi baru hulet mena sebsboch binor suppose a and b are sets the cartesian product of a and b yes the cartesian product of a and b denoted by a cross b please እዚህ ጋር ስትይዙ ማባዛት አርጋችሁ እንዳትወስዱት a ሲባዛ በ b ማለት አይደለም a cross b ወይም ደግሞ ዘካ በቃ ስታነቡ the cartesian product of a and b ብላችሁ አንብቡ ስታነቡ ማለት is the set which contains every ordered pair whose first coordinate is an element of a and second coordinate is an element of b እንትን coordinate እንትን ኦርደርድ ፔር ሰሰሩ ራሱ እንዳትገለባብጡት ኤ ኤ ኤንድ ቢ ተብሎ ከተሰጣችሁ ዘን አሁን ሌት ሴት ኤ የሆነ ሴት ይሰጣችኋል ቢ ይሄ ሴት ነው ተብሎ ከተሰጣችሁ ከዛ በኋላ ዘን ፋይንድ ዘ ካርቲዥን ፕሮዳክት ኦፍ ኤ ኤንድ ኤ ቢ ከተባላችሁ ዳይሬክትሊ እንዳል ነው ሰሩ ቢ ኤ ቢ ኤ ከተባለ ደግሞ ሊገለበጥ ይችላል ማለት ኢዝ ዘ ሴት ዊች ኮንቴንስ ኤቭሪ ኦርደር ፔርስ ሁዝ ፈርስት ኮርዲኔት ኢዝ አን ኤለመንት ኦፍ ዋት the set a and the second coordinate is an element of the set b respectively ነው ምንም መቀያየር እንዳትቀያየሩ እዚህ ጋር ለምሳሌ for example as you definition ጋር a the cartesian product of two sets a and b which is equal to in the set a comma b such that a is the first coordinate is an element of የማን አባል ናት የኤ አባል ናት የመጀመሪያው ኮርዲኔት የኤ አባል ናት የሴት ኤ ማለት ነው ሁለተኛው ኮርዲኔት ደግሞ የማን አባል ናት የሴት ቢ አባል ነች that means b is a is an element of a and b is an element of b ብላችሁ መያዝ ትይዙታላችሁ ማለት እሺ ኤግዛምፕል ፎር ኤግዛምፕል ለምሳሌ አንድ ኤግዛምፕል እንድገምና የሁለቱ ልዩነት አሁን እዚህ ጋር ጥርት ብሎ ይታያል ፎር ኤግዛምፕል ለምሳሌ the given set is a which is equal to 2, 4 አሁንም a ይላል እዚህ ጋር ተሳስቶ ነው b አርጋችሁ አስተካክሉት ይሄ b ለማለት እሺ b which is equal to the set containing negative 1, 3 we have ይላል we have አሁን እዚህ ጋር እናንተ ስትጠየቁ we have እንዲህ ዝም ብላችሁ ማለት እንዲህ ዋይታችሁ ታትሲዱ አሁን የምትጠየቁት then find the cartesian product of በተለይ አሁን እንደዚህ አይነት ኮንሰፕቶች ምንድን ነው ለሾርት አንሰር በጣም ይመቻሉ ጥያቄ ለማውጣት ማለት ነው ሾርት አንሰር ላይ ምናምን ነው በብዛት የሚያመጣቸው a cross b ፈልጉ ከዛ በኋላ ደግሞ እንደገና to the reverse b cross a-ንም ፈልጉ ልክ እንደዚህ ይሄ እንደዚህ አይነት ጥያቄ ነው የምትጠየቁት በጣም አሪፍ ስለዚህ ምንድነው ኤግዛምፕል ነው ግን then find the cartesian product of a and b ተባለ that means ምንድነው የምታደርጉት ቀደም እንዳልኩት አሁንም ምንድነው የምናደርገው የመጀመሪያውን ከሁለተኛው ሴት ጋር ኮርዲኔት አርገን እንጨርሳለን ለምሳሌ 2 with negative 1 ታረጋላችሁ ከዛ በኋላ ደግሞ አሁንም 2 with again 3 አርገን እንጨርሳለን ከዛ በኋላ ደግሞ 4 with negative 1 yes 4 with negative 1 ከዛ በኋላ
4 with again 3 እናደርጋለን ማለት ስለዚህ a cross ይቀርታ the cartesian product of a and b which is equal to 2 with negative 1 the coordinate pair of 2 comma negative 1 the coordinate pair of 2 comma 3 and the coordinate pair of 4 comma 4 comma negative 1 the coordinate pair of 4 comma 3 አርጋችሁ ትጨርሳላችሁ ማለት ነው እሺ አሁን ደግሞ find the cartesian product of b and a the cartesian product of b and a አሁን the cartesian product of two sets a and b ማለት ነው ስለዚህ አሁን ተገለበጠ ከቀድሞ ምንድነው to the opposite ማለት ነው ስለዚህ ምንድነው እናደርገው እሺ አሁን ከለሩን ላጥፋውና እዚሁ ጋር እንዳልማሳየት ይችላል እሺ ምክንያቱም እሺ አሁን ቦታውን መቀየልክ በኔጌቲቭ 1 ጀምርና ምን በአራት ይቀርታ በኔጌቲቭ 1 እዚህ ጋር መጀመሪያ በአራት ወይም ሁለትም ማድረግ ይችላል ኔጌቲቭ 1 2 እሺ ኔጌቲቭ 1 ኮማ 2 ኔጌቲቭ 1 ኮማ 4 ጨረሳችሁ በኔጌቲቭ 1 ከዛ ኔጌቲቭ 3 3 ኮማ 2 3 ኮማ 2 በቀደም እንደተከተል እንዲሄድ ተፈልጎ ነው 3 ኮማ 2 3 ኮማ 4 so therefore ምን ብላችሁ ነው ኮንክሉድ የምታደርጉ for this example we can see that the cartesian product of a and b a b and a are not equal so ምን ማለት ነው the cartesian product of a b a and b and is not equal to ማለት ወይም different from is not equal to means different from ለማለት ነው different from the cartesian product of what a b a ማለት ነው ስትገለብጡት ያለው cartesian product ጋር በጭራሽ አይመሳሰልም ማለት ስለዚህ recall that two sets are equal if one is the subset of the other and vice versa ስለዚህ ሁለት ሴቶች እኩል ናቸው የምንለው ይላል ወይም ሁለት ሴቶች ይቀርታል እኮ ሁለት ስብስቦች እኩል ናቸው የምንለው if one is the subset of the other and vice versa if one is the subset of አንደኛው ለሌላኛው ምን ሲሆን subset ከሆነ ስለዚህ and vice versa to check the equality of cartesian products we need define the equality of order pairs አሁን the ምን cartesian product equality check ለማድረግ ይላል to check the equality of cartesian products we need to define the equality of order pairs በአሁን chapter 1 ላይ የተማራችሁትን concept እዚህ ጋር ማምጣት ግዴታ ነው ማለት ምክንያቱም ስለ equality of two sets ተምራችኋል subset of sets ማለት ምን ማለት እንደሆነ proper subset of sets ተምራችኋል ስለዚህ እሱን concept ራሱ ግዴታ እዚህ ቻፕተር ላይ ማምጣት አለባችሁ ማለት ነው ወይም ከዚህ በፊት ስታነቡ ካልገባችሁ እንደገና ድጋሚ ሄዳችሁ ማየት ይጠበቅባችኋል እሺ አሁን ሁለተኛ ዲፊኒሽን ልናይ ነው ዲፊኒሽን 3.2 ምን ይላናል ዘ ኢኳሊቲ ኦፍ ኦርደር ፔርስ ኢኳሊቲ ኦፍ ኦርደር ፔርስ ኢኳሊቲ ኦፍ ኦርደር ፔርስ ቱ ኦርደር ፔርስ ኤ ኮማ ቢ ኤንድ ሲ ኮማ ዲ አር ኢኳል ኢፍ ኤንድ ኦንሊ ኢፍ መቼና መቼ ብቻ ነው ሊሆን የሚችለው የመጀመሪያዋ እቺ ለምሳሌ ኤ ምንላትና ሲ ምንላት እኩል ከሆኑ ቢና ከዛ ቢ ደግሞ ከማን ጋር እኩል ከሆነች ከሁለተኛው ዲ ጋር እኩል ከሆነች if and only if a which is equal to c and b which is equal to d yes ስለዚህ ምን ማለት ነው let a which is equal to 1 2 3 and b which is equal to ይቀርታ አሁን set a which is equal to the set containing 1 2 3 the set b which is equal to the set containing a b c then find the cartesian product of a comma b ይሄ በጣም ቀላል ነው ምክንያቱም ምንም ሚዝ ነገር የለውም እዛ ከቀደሙ ጋር ተመሳሳይ ነው እናንተ ቼክ አድርጉት ምንም ቢሆን 3 ቢሆን ጊዜያችሁን ማቃጠል ነው የሚሆን ስለዚህ ወደ ዲፊኒሽን 3 ነጥብ ዲፊኒሽን 3.3 ስንሄድ ሪሌሽን ዝምድና ማለት ነው ሪሌሽን ከዛ ሪሌሽንን እናይና ፋንክሽን እንግዲህ ሪሌሽን እና ፋንክሽን ልዩነት አላቸው እሱን በደንብ ለማየት እንሞክራለን እሺ what does it mean relation if a and b are sets ለምሳሌ a የሚባል አንድ ስብስብ እና b የሚባል ሌላ another ስብስብ ተሰጠ if a and b are sets any subset of the cartesian product of ab great ስለዚህ ምንድናቸው ሁለቱም የማን ናቸው የካርቲዥን ፕሮዳክት ኦፍ ab is ምንድናቸው ሰብሴት ናቸው ያ ማለት set a is the subset of the cartesian product of ab and set b is the subset of the cartesian product of ab is called a relation from a into b here he is ምንድነው የሚባለው a relation from a into b በቃ directly definitionን ያዙ እንዳትገለብጡት b into a አልተባለም
if A and B are sets in any subset of the Cartesian product of A, B is called a relation from A into B. ስለዚህ B into A relation ዝምድና ለማምጣት ከፈለጋችሁ Cartesian productንም ግዴታ መገልበጥ አለባችሁ ማለት ነው። ለምሳሌ if A and B are sets any subset of the Cartesian product of B A አሁን ይኛውን ገልብጨ B A Cartesian product of B A B የመጀመሪያ አለብኝ ማለት ነው። ምን ለማድረግ then is called a relation from B into ምን ለብየ ለማውራት into A B A ለማውራት ማለት ነው። በጣም ጥሩ። ስለዚህ ዲፊኒሽኑን ዳይሬክትሊ በደንብ አጠንክራችሁ ያዙ። ምክንያቱም በዚህ ዲፊኒሽን መሰረት ብዙ ኤግዛምፕሎችን ተሰራላችሁ ብዙ ኤክሰርሳይዞችን ስለምትሰሩ ማለት ነው። ሰፖዝ ሪሌሽን R is a relation from set A to set B. That means the relation is denoted by capital R ብላችሁ ያዙ እዚህ ጋር። ምክንያቱም ሪቪዥን ስለሆነ most probably ዲቴል ገብተው ላይ ጽፉት ይችላሉ ይሄንን ሲጽፉት ማለት ነው መጻፉ። ስለዚህ እና የናንተ የማስተዋወስ ችሎታ ምናምን ሊጠይቅ ይችላል አንዳንድ ቦታ ላይ። ስለዚህ suppose r is a relation from set a set a to set b ለምሳሌ ዝምድናው ከማን ወደ ማን ቢሆን ከስብስብ a ወደ ስብስብ b ቢሆን then r is the subset of the relation is the subset of the Cartesian product of ab ካለን ይላል hence for each that means a comma b is an element of the Cartesian product of ab we have either ab is an element of the Cartesian ab is an element of the relation or ab is not element of the relation እሺ አንደኛ ሁለት ከዛ if ab is an element of the relation we say a is the relation related or simply related to b a ምንላት l ከማን ጋር ተዛመዳለች ከሁለተኛው ኮርዲኔት ፖይንት b ጋር ተዛመዳለች that means write a relation b ብለን እንጽፋለን a relation b እንደገና ደግሞ አሁን ደግሞ በሌላ እንዳማራጭ ደግሞ if ab is not element of the relation a አሁን ለምሳሌ the coordinate point ab ለሪሌሽን ለዝምድናው አባል ካልሆነ we say that a is not a relation to related to b ያ ብለን መጻፍ እንችላለን። ለምሳሌ ይሄ ማለት ኮርዲኔት ፖይንቱ ለዝምድናው አባል ካልሆነ ያ ማለት a comma is not element of the relation we say that a is not related to b in particular if r is a relation from set a to set a to itself then we say that r is a relation on a ብለን ማለት እንችላለን። በጣም ጥሩ። ስለዚህ አሁንም እንቀጥል ሶስተኛ ኤግዛምፕል እየደረስን ነው። አሁን ሪሌሽን የሚለውን ዲፊኒሽን ያየነው ለማጠናከር እንዲሆነን ማለት ሌት ኤ ኢዝ ዘ ሴት ኮንቴኒንግ 1 3 5 አሁን አንድ ሴት አራት አባላት አሉት ወይም ስንት አባላት አሉት አራት አባላት አሉት ያም 1 3 5 7 ቢ የሚባል ሴት ደግሞ አለ ሁለት አባል ብቻ አሉት ዛት ሚንስ one b 6 and 8 that set b contains the set containing 6b 6 8 ይቀርታ let r b the relation less than አሁን r ማለት ደግሞ ዝምድናው ደግሞ ምን ቢሆን the relation less than from a to b ዝምድናው ከማን ወደ ማን ከ a ወደ b ሆኖ ግን a ከማን ያንሳል ከ b ያንሳል then ይላል then አሁን እዚህ ጋር በጥንቃቄ ነው የምትሰሩት ምክንያቱም a ከማን ያንሳል ነው ዝምድናው a ከማን ያንሳል ከb ያንሳል ስለዚህ ያ ማለት የa አባል ማለት ነው የa አባል is less than element of a is ወይም የa አባል element of a እንዲልጻፈውና እንዲገባችሁ በደንብ ስለምፈልግ ነው ከዛ less than ከማን element of b ከb element ምን ይላል ያንሳል ስለዚህ የa አባል ከb element ይበልጣል ከሆነ አይሆንም ለምሳሌ 7 ይበልጣል ከማን ከ6 ስለዚህ 7.6 የዚህ ዝምድና አባል አይሆን ስለዚህ ራይት ዘ ኦል ዘ ሪሌሽን ሳው ሁሉንም ሪሌሽኑ ጻፉ ነው ኤግዛምፕል አሁን እኮ ዚያ ችግሩ ኤግዛምፕል ይሰጡና ምን እንደጠየቁ ሳያሳዩ ምን ያረጉታል እዛው ላይ መልሱን ያስቀምጡታል ይሄ ትንሽ ለእናንተ ለመረዳት ያስቸግራል እናንተ ግን አስተውላችሁ ለመስራት ሞክሩ አይቼዋለሁ ቻፕተር 1 ላይም ልክ እንደዚህ ተመሳሳይ ነው አሁን ያየ ተሰጥቶ ኤግዛምፕልም ቢሆን ምንድነው መሆን የነበረበት let a the set containing 1 3 5 7 and b
which is equal to the set containing 6, 8, then fine. ከዛ በኋላ let r be the relation from the relation less than a to b, then r which is equal to then find the r ነበር መሆን የነበረበት እነሱ ግን then ይሉና እንዳላዝ ኢትስ ምን ይላሉ ጥያቄ ይሰራሉ። እሺ ግን ቢሆንም እናንተ ያው ይሄንን ማስተዋል ነው። ለምሳሌ relation which is equal to the set containing 1 6 why because 1 is less than 6 1 ከማን ታንሳል 1 ያንሳል ከስድስት ስለዚህ ዛት ኢዝ ራይት ይሄ አንድ ሪሌሽን ይሆናል። ስለዚህ 1 8 yes 1 ለምሳሌ እዚህ ጋር ካርቲዥን ፕሮዳክቱን መስራት ነው 1 6 1 6 5 8 yes ይችላል 1 6 5 8 ምክንያቱም አሁንም እንደገና በድጋሚ 1 ከማን ታንሳለች ከ8 ስለዚህ እንታሱ እሺ ይሆናል ልክ ነው። ይሄም ራይት ነው ይሄም ራይት ነው። እሺ 3 3 6 yes 3 ከማን ጋር ወስዳችሁ ታዛምዳለሁ ከ6 ጋር አሁንም 3 ከ8 ጋር ከስምንት ጋር ያ ዛት ኢዝ ራይት ይሄም ሁለቱም ይሆናል። ስለዚህ 3 36 እና 38 ይሆናል። ለምን 3 ያንሳል ከ6 yes ልክ ነው። ምክንያቱም እናንተው የምታዩ ይሄን ዲፊኒሽኑን በደንብ ያያያችሁ የተሰጣችሁን ጊቭኑ ማለት ነው። ጊቭን ፕሮብለሙ ምን ይላል ከዛ በኋላ ሪሌሽኑን እንዴት ነው ማወጣው በቃ ይችን መከተል ብቻ ነው ምንም ቀላል ነገር ነው። ስለዚህ ከዛ በኋላ በአምስት ደግሞ ስንመጣ 5 6 ያ ይሆናል why because 5 is less than 6 and 5 8 ይሄም ይሆናል why because 5 is less than 6 ይቅርታ less than 8 but 7 7 6 ግን አይሆን 7 greater than 6 ስለዚህ ይሄ የምን አይሆን የሪሌሽናችን አባል አይሆን። ስለዚህ እሱን ታስወጣላችሁ እሷ ብቻ ነች አሁን አንድ ታሳስታችሁ እንጂ ሌላው ቀላል 7 7 8 ይሆናል why because 7 is less than 8 ይሆናል። ምክንያቱም እዚህ ጋር ያለውን ዲፊኒሽን እያየን ነው መሰራ let r be the relation less than from a to b ሚል ጊቭን ፓራሜትር ስለተሰጠን ማለት ነው። let አሁን ደግሞ ኤግዛምፕል let a the set containing 1 2 3 4 5 and b the set containing a b c the following are relations from a into b a into b በጣም ቀላል አሁን ካርቲዥን ፕሮዳክቱን መዘርዘር እንደ ማለት ነው። ይሄ a into b ሪሌሽኑ ማለት ለምሳሌ r1 ማለት the set containing ምን 1a ይሆናል 1a ቁጥሮቹን ማስቀደም ማለት ነው። r2 ማለት ደግሞ 2b 3b እሺ 2b 3b 4c 5a ይሄም ሪሌሽን ይሆናል። እሺ ምክንያቱም ከማን ከa ወደ b ከa ሪሌሽኑ እየሄደ ያለው ዝምድናው ምንድነው ከa ወደ b ስለሆነ ማለት ስትገለብጡት አይሆን ሪሌሽኑ እንደዚህ ነው እንደዚህ ምክንያቱም እዛ የተሰጠ እንደዛ ነው። ስለዚህ r1 1, a ይሆናል r2 2, b ይሆናል 3, b ይሆናል 4, c ይሆናል 5, c ይሆናል 5, a እሺ 5, ይሆናል 5, ምክንያቱም 5 is an element of what የa አባል ስለሆነች ማለት ነው። ስለዚህ ይሆናል yes 1 2 3 4 5 is an element of a and but a b c is an element of a but the relation is a into b so 5, a is an element of what? The relation a into b. ይሆናል ማለት ነው። The following are relations from b to a. አሁን ደግሞ ከb ወደ a ከተባለ the following are the relations from b to a. አሁን እና እናንተ በጣም ስህተት እንዳትሰሩ መፈራው b to a ተሰጥቷ እየተጠየቃችሁ እናንተ a to b እንዳትሰሩ b to a ተብሎ የሆነ ፕሮብለም ላይ ተሰጥቷችሁ ጥያቄ ላይ እናንተ ገልብጣችሁ a to b እንዳታረጉ። ስለዚህ r4 a3 b1 ይሆናል። አሁን b-ን ታስቀድሙና ከዛ n ማስከተል ማለት ነው። ለምሳሌ a ስንት ነበር a the set containing one እሺ 2 3 4 up to 5 yes ኒናቹ አባሎቹ but b is the set containing ከ a the letter b and the letter c are elements of what set b so on our relation is a to b to a relation on ዝምድናው ከማን ወደ ማን ነው ከb ወደ ማን ነው ወደ a ነው። ስለዚህ ይሄን እንደዚህ ተጠይቃችሁ እናንተ ገልብጣችሁ ሪሌሽኑ እንደዚህ ነው ዝምድናው እንዲህ ነው ይሄ ያለ ከa ወደ ከb ወደ a so እዚህ ጋር እንዳትገለብጡ። ስለዚህ ሪሌሽን r4 which is equal to a3 yes b to a ስለሆነ a3 ይቻላል ይሆናል b1ም ይሆናል yes እሺ b2ም ይሆናል c4ም ይሆናል a2ም ይሆናል b3 መልቲፕል ቾይስ ጥያቄ ላይ ምናምን ልትጠየቁ ትችላላችሁ እንደዚህ አይነት ጥያቄ r6 b b, 5 ይሄ ምንድነው ሪሌሽን ፍሮም
R6 is the element of the relation from B to A in the balance. Eshi, on in the Ganadamo definition 3.4 demo nala mass numbers of three definition 3.4. But I'm true. Eshi, definition 3.4 minilal. Let R be a relation from A into B, then the domain of let R be a relation from A into B, then the domain of R denoted by dom teluna R wem demo D of R most probably zatane yakfle on yetelayu extreme mazaf setay way modern namnam bebachu kone D of R and D yaskamutotal D capital D with R subscript R bamareg ma is the set of the first coordinates of the elements of the relation ma is the domain of the relation inda malatu ni A is an element of A እቺ የ ዶሜኑ የሪሌሽን የዝምድናው ዶሜኑ ማናት የመጀመሪያው ኮርዲኔት ዘ ፈርስት ኮርዲኔት ኢዝ ዘ ዶሜን ኦፍ ዘ ሪሌሽን ማለት ነው ዛት ሚንስ ዋት a, b ኢዝ አን ኤሌመንት ኦፍ ዘ ሪሌሽን ሶ a ኢዝ አን ኤሌመንት ኦፍ a ኢዝ ዘ ዶሜን ኦፍ ዘ ሪሌሽን ማለት ሬንጅ ደግሞ የዚህ ተቃራኒ ዘ ሬንጅ r ዲኖትድ ባይ r ኢዝ ዘ ሴት ኦፍ ዘ ሰከንድ ኮርዲኔትስ ኦፍ ዘ ኤሌመንትስ ኦፍ r range of R which is equal to the set containing range of R which is equal to the set containing B is an element of capital B such that A comma B is an element of the relation A comma B የዝምድና ነው አባል ቢሆን B is an element of B is the range of the given relation ማለት ነው ስለዚህ አሁን ሌሎችን ኮንሰፕቶች በሌላ ቪዲዮ እናያለን ስለዚህ ቪዲዮውን እስከመጨረሻው አይታችሁ ከተመቻችሁ ላይክ ማድረግና ትርሱ እንዲሁም ኮሜንት ብታደርጉ ጥሩ ነው ምክንያቱም እዚህ ቦታ በታስተካክልልን እንደዚህ አይነት ሐሳቦችን እየጨመር ብሰራልን ይያላችሁ የተለያየ ሐሳቦችን ኮሜንት ሴክሽን ላይ ማስቀመጥ ትችላላችሁ እንደገና ደግሞ ሌላም ማስተካከል ያለብኝም ነገሮች ካሉ ማለት ነው እና ደግሞ ሰብስክራይብ ሳታደርጉ የምታዩ ልጆች ካላችሁ ፕሊስ ሰብስክራይብ በማድረግ የሮል ምልክት በመጫን ቤተሰብ እየሆናችሁ እንቻ